እግዚአብሔር ስሙ የተባረከ ይሁን ከክርስቶስ የተነሳ ተፈውሻለሁ በሉ እስኪ በሉ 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 አይናችሁን ግለጡ ችግር የለውም ከክርስቶስ የተነሳ ተፈውሻለሁ ከርሱ የተነሳ ተባርኬያለሁ ድኛለሁ ከክርስቶስ የተነሳ ድኛለሁ በሉ አይሰማኝም ከክርስቶስ የተነሳ ድኛለሁ ከክርስቶስ የተነሳ ተፈውሻለሁ ከክርስቶስ የተነሳ ተባርኬያለሁ ከሱ የተነሳ ነው ደግሞ መፈወሳችሁ ያለፈ ጉዳይ ነው የዛሬ 2000 ዓመት ተፈውሳችኋል ዛሬ 2000 ዓመት ተባርካችኋል የኃጢያታችን ይቅርታ ያገኘ ነው የዛሬ 2000 ዓመት ነው ዛሬ ምን ቀበልበት ነው አሜን የተሰጠን ግን የዛሬ 2000 ዓመት ነው አሁን ለመቀበል መጮህ አይደለም ያስፈልገው በእምነት እጅ መውሰድ ነው የሚያስፈልገው ጎናችሁ ያለውን ሰው የምትቀበልበት ጊዜ ነው በሉት በደንብ ተባባሉ በቀኝ በግራ የምትቀበልበት ጊዜ ነው ያንተ ፈውስ አሁን አይደለም የሚሰራው ተባባሉ የዛሬ 2000 ዓመት ኢየሱስ የተገረፈ ጊዜ በመገረፉ ቁስል ተፈውሰሃል አሁን የምትወስድበት ጊዜ ነው ፈውስህን ውሰድ ተባባሉ በኢየሱስ ስም ፈውሴን ወስዳለሁ በሉ take it ውሰዱ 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 ነፃነታችሁን ውሰዱ ፈውሳችሁን ውሰዱ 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 የተሰጠ ነው ስጠኝ አትበሉ ተሰጥቷቸዋል ምህረት ተሰጥቷቸዋል ፈውስ ተሰጥቷቸዋል በረከት ተሰጥቷቸዋል ወሰድኩ በሉ በጌታ በኢየሱስ ስም ኢየሱስ ጀርባውን የተገረፈው እንደዛ የቆሰለው ለእናንተ ፈውስ ነው ከሱ የተነሳ በሉ አሁንም ተፈውሻለሁ ተባርኬያለሁ ነጻውጥቻለሁ ከክርስቶስ የተነሳ እሄ ድፍረታችሁ ይሁን ከክርስቶስ የተነሳ ተፈውሻለሁ ተባርኬያለሁ ነጻውጥቻለሁ ሃሌሉያ ክብር ለጌታ ይሁን ከክርስቶስ የተነሳ ትንሹ አዳራሽ ያላችሁ በረንዳ ያላችሁ ከክርስቶስ የተነሳ እሄን ቴሌቪዥን እያያችሁ ያላችሁ ከርሱ የተነሳ ከርሱ የተነሳ ከርሱ የተነሳ ተፈውሻለሁ ነጻ ወጥቻለሁ ተባርኬያለሁ ነጻ ሆኛለሁ ተባርኬያለሁ ተፈውሻለሁ ጸድቄያለሁ ከክርስቶስ የተነሳ ጸድቄያለሁ ጸድቄያለሁ ተፈውሻለሁ ነጻ ወጥቻለሁ በጌታ በኢየሱስ ስም መንፈስ ቅዱስ እሄን ጉባኤ በኢየሱስ ስም ላንተ አስረከብኩ ስጋ ሊቋቋመው የማይችለው ያንተ ታላቅ ኃይል በሽታ የማይቋቋመው አጋንንት የማይቋቋመው እርግማን የማይቋቋመው እርግማን የማይቋቋመው ታላቅ ያንተ ኃይል በዚህ ጉባኤ ላይ ይምጣ በጌታ በኢየሱስ ስም ልባችሁን ክፈቱ ልባችሁን ክፈቱ ልባችሁን ክፈቱ ልባችሁን ክፈቱ በጌታ በኢየሱስ ስም ከጌታ ኃይል ጋር ዛሬ ተገናኙ በጌታ በኢየሱስ ስም ክፈቱ ልባችሁን ዛሬ ከሸለቆ ያወጣቸዋል ያ ኃይል ከሸለቆ ያወጣቸዋል ያ ኃይል ከጤንነት ሸለቆ ከሰላም ሸለቆ ከድካም ሸለቆ በጌታ በኢየሱስ ስም ዛሬ ተወጣላችሁ መንፈስ ቅዱስ እናመሰግናለን
ليلى نكر عيدل نفسني ماركت عبادو يا انتنا بمكنيت بركات ليلى نكر عيدل نفسني ماركت عبادو بمجنيت بركات بمجنيت بركات بمجنيت بركات بهلونا بركات بهلونا بركات يا غوغنيم عيني نايس بين لبين عينك عيني يم يا غوغن يا اغزابير منغست نو رهابيم تمادي تركو نو كبرو نو انت نو نفسي يترابجي يلهم مساي بمدر بسماي يلهم كويا اوها قول صوص يجوشو تفكار قلنا يلهم بلوز يلهم مساي بمدر بسماي يلهم كويا اوه هاليلويا انت ياللي قوني ولي دس لنا مدني لنا غير عايق باني انت ياللي يلهم مساي
بمدر بسماي يلهم كويا يلهم كويا يلهم كويا اوه هاليلويا يلهم بللتا يلهم مساي يلهم مساي يلهم مساي بمدر بسماي يلهم كويا يلهم كويا يلهم كويا اوه هاليلويا هاليلويا يلهم مساء انت يسوع هاليلويا እግዚአብሔር ያለው ይሆና አሳቡ ማን ይሽረዋ አሳቡ ማን ይሽረዋ የኔ አባት ያለው ይበልጣ ሚረባኝ ግን እሱ ያውቃ ሚረባኝ ግን እሱ ያውቃል እግዚአብሔር ያለው ይሆና አሳቡን ማን ይሽረዋ አሳቡን ማን ይሽረዋ ኢየሱስ ሚለው ይበልጣል ግን እሱ ያውቃል ሚረባኝ ግን እሱ ያውቃል ስለዚህ የለህም መሳይ በምድር በሰማይ የለህም ኩያ የለህም ኩያ Hallelujah Hallelujah Abito Tafosh be Jesus Tafosh be Jesus Tanekal be Jesus በኢየሱስ ስም ተነሽ አይዞሽ አይዞሽ ተነሽ ምንድን ነው ችግርሽ ቲቪ ከዚህ ከጥቁር አንበሳ ቲቪ ነው 15 ቀን ምንድነው ደም የተቀደ ከልቤ ውስጥ ውጣ በኢየሱስ ስም ቀጥልኝ ውጣ በኢየሱስ ስም በኢየሱስ ስም ነጻ ሆኝ በኢየሱስ ስም ተፈውሽ ፈውስሽ ጸና ይሁን አሜን ተባረክ ለልታ ጭብጨባ ስለዚህ ጌታ ክብር እንሰጣለን ሃሌሉያ
ከንየሆነ ምን አለ ጌታ ከንየሆነ ምን አለ ሁሉ ባንተ ነው ሁሉ ባንተ ነው ሁሉ ባንተ ነው ጌታ ኢየሱስ ሁሉ ባንተ ነው ሲጆች ነሱና ከንየሆነ በሉታ ከንየሆነ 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 ምን አለ ጌታ ከንየሆነ ምን አለ ሁሉ ባንተ ነው ሁሉ ባንተ ነው ሁሉ ባንተ ነው ሁሉ ባንተ ነው ጌታ ኢየሱስ ሁሉ ባንተ ነው የሆነው ጻንቼ መቆሜ ምረት በስቶ ነው ምረት በስቶ ነው መውጣቴ መግባቴ ክንድ ጠብቆኝ ነው ክንድ ጠብቆኝ ነው አንድም ነገር የለም ከኔ ነው የምለው ከኔ ነው የምለው መላው እኔነቴ ኢየሱስ ያንተ ነው ኢየሱስ ያጨበጨብ ነው አምላኬ ሆይ ባንተ ብርታት ባንተ አሃ አዘኔን ረሳው አስለቀሰኝ ያጨለመው አልፎ ባንተ ብራናይ አባቴ ሆይ አባቴ ሆይ ባንተ ብርታ ባንተ አዘኔን ረሳው አስለቀሰኝ ያጨለመው አልፎ ባንተ ብራናይ እልልታ ሲጨብጨባሲ ሞኝነት ሆኖ አይደለም ፍቅሩን ቀምሼው ነው ና ሲለኝ የተከተልኩት ነፍሴ ተመርካ ነው ጠቢባን ያላዩት እውነት ለኔ ተገልጦ ነው የጌታን የማዳን ሚስጥር ነፍሴ ተመርካ እልልታለ ከወርቅ እንቁ በልጦብኝ ነው ከማንም በላይ የቱ ነው ታዲያ ውዳ በኢየሱስም ልቀቃት ነይ ሂዳን መጨረሻ ተመለሰላት መጣ በጌታ በኢየሱስም በል ሂዳን በኢየሱስም ውዱን በኢየሱስም ውዱ በኢየሱስም ቀጥልኝ ሂድ በኢየሱስ ስም ነጻነቷን አወጅኩ በኢየሱስ ስም ሃሌሉያ ተስፋለው ፊትህን ሳየው በረታው ፊትህን ሳየው ደስታለው ፊትህን ሳይ ተጽናናው ፊትህን ሳይ ተስፋለው ፊትህን ሳይ በረታው ፊትህን ሳይ ደስታለው ፊትህን ሳይ አዎ ተስፋለው ፊትህን ሳይ በረታው ፊትህን ሳይ ደስታለው ፊትህን ሳይ ወደ ኢየሱስ ጋጋት ነይ ሂዳን ኢየሱስ ህይወቱ አለቀ ሂዳን በኢየሱስ ስም አሜን ሂዳን በኢየሱስ ስም የመጨረሻ ሂድ በኢየሱስ ስም ኢየሱስ በጌታ በኢየሱስ ስም ደስታለው ፊትህን ሳይ ተጽናናው ፊትህን ሳይ ተስፋለው ፊትህን ሳይ በረታው ፊትህን ሳይ ደስታለው ፊትህን ሳይ
تزنناو بيتنساي تزفلو بيتنساي برتاو بيتنساي دسنتلو بيتنساي تزنناو بيتنساي عاكم عطشي وكل بسيلة لا وده بي يسوس سم قتل كيلون بي يسوس سم يوتو لكك ها وده بي يسوس سم بل بل وده بي يسوس سم بل بقيت على يسوع سمت أنا تونا وجه هيلان بيسوع سم ودا بيسوع سم هيد بيسوع سم قتلوا تا هيو تالت بلا يقبع بلا تنيا ودا بيسوع سم ودا ودا بيسوع سم نفس قداي ودا بيسوع سم قتلوا تا ودا بيسوع سم ودا بيسوع سم By Jesus' sin. It's another one I watch. By Jesus' sin, Satan. By Jesus' sin. كنسات جمرو بيسوس سم نت أتقول بيسوس سم بيسوس سم كفو بيسوس سم بيسوس سم نتا هوني بغيتا بيسوس سم وي هيد بيسوس سم لك عتيد تقلا تيجبا نفس قداي ودا بيسوس سم ودا بيسوس سم بيسوس سم سلطان بيسوس سم سلامنش عايزوش عندينش اماريني تشالش تشالش كيف نيمت تاشو عايزوش اتفري كيف نيمت تاشو كساريس كساريس دنانش دنا نصاوت تشال امين قوان دسالش امين بللتا بچبچبا سی کپ نارگالن اینن گیتا هللویا بالگرما مسگانا ناملکوی مادرای گبا مسگانا ناملکوی مادر يا شبا شبا نزي بالموغيس مسقانا ناملكو مادر هيدرس مسقانا ناملكو يانشي للتاي قبوال بالقرما مسقانا ناملكو مادر هيدبا مسقانا ناملكو للتاي قبوال
በኢየሱስ ስም ሃሌሉያ! ክብር ለጌታ ይሁን፣ ክብር ለጌታ ይሁን። በመካከላችን እየሰራ ላለው ለዚህ መንፈስ እስኪ ክብር እንስጠው። ሃሌሉያ! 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 ስሜ ሃና ዳኘ ይባላል። እቤት ስራ ስሰራ እጄ ወለቀ፣ ውልቃት ገጠመኝና ሰፈር የሚያሹ ሴትዮ ጋር ሄጄ ለመታሸት ሞከርኩኝ። በተደጋጋሚ አዩኝ፣ ምንም ለውጥ አላገኘሁም። ከዛ ከፋርማሲ ይሄኛው የወለቀ ወደዚህ ነው እንዲወርታች ማድረግ ነው ማልችለው፣ ወደ ላይ ሳረገው አይሰማኝም እና ይሄ ለሱ ይጠቅማል ተብዬ ገዛው ከሆስፒታል ከፋርማሲ። ሌሎችም ገዝቻለሁ እንደዚህ አይነት። ይሄን አድርጌ አንድ ወር ያህል ቆየሁኝ፣ ምንም ለውጥ የለውም። ዛሬ ወደዚህ መጣሁኝ እንዲጸለይልኝ። ስመጣ እንዲማረግ አልችልም፣ እብጠትም ነበረው። ይሄው ያደረኩበት ሁሉ በልዟል። ይሄ አንድ ወር ታስሮ የቆየበት ማለት ነው። እና ወደዚህ እንዲጸለይልኝ መጥቼ አሁን ተጸለይልኝ። ምንም ነገር አላየሁም ነበር። ከኋላ ቁጭ ብዬ ፈትቼ ስሞክረው ተፈውሷል። ሃሌሉያ! ክብር ክብር ክብር! ሃሌሉያ! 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 እናንተም ፈውሳችሁን ሰሩ። ጥዬ ነው የምመጣው ብዬ ለጎረቤቶቼ ለጓደኞቼ ተናግሬ ነበር። ሆኖልኛል። እግዚአብሔርን አመስግኑልኝ። ከመጣችሁ እንደዛ ይሆናል። እና በዚህ አንድ ወር ውስጥ ከባድ ጊዜ ነበር ያሳለፍኩት። ለራሴ ምግብ ለመስራት እንኳን በግራጄ ስታገል፣ ሁሉንም ነገር ለማድረግ ስታገል በጣም በችግር ነበርኩኝ፣ ምግቤንም እንኳን ለመስራት። እና ይሄኛውም እጄ ጀምሮኝ ነበር ማመም፣ ልክ ይሄኛው እንደጀመረኝ። አሁን ሁለቱም ደህና ነኝ፣ እግዚአብሔር ይመስገን። ደስ ብሎኛል።